ጤና ይስጥልኝ። ዋሽንግተን ዲሲ ከሚገኘው የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የሰዓቱን ዜና ይዘን ቀርበናል። ምናላቸው ስማቸው ነኝ። ወደ ዝርዝሩ እናልፋለን። የኢትዮጵያ መንግስት ለፖለቲካው ብቻ ሳይሆን ለኢኮኖሚውም ትኩረት መስጠት እንዳለበት ምሁራን አሳሰቡ። በጠቅላይ ሚኒስትር ጽፈት ቤት አዘጋጅነት አዲስ ወግ በሚል ርዕስ እየተካሄደ ያለው አገራዊ ምክክር በኢትዮጵያ ኢኮኖሚና የስራ ዕድል ፈጠራ ላይ ያተኮሩ መነሻ ሐሳቦች ተነስተው ውይይት ተደርጎባቸዋል። ለውይይት መነሻ ሐሳቦችን ያቀረቡት የማክሮ ኢኮኖሚ ተመራማሪና መምህር ዶክተር ሰኢድ ኑሩ፣ የመሬት ስሪት ተመራማሪና የጥናት ባለሙያ አቶ ደሳለኝ ረሃማቶ፣ የህብረት ባንክ የቦርድ ሊቀመንበርና የፋይናንስ ዘርፍ ባለሙያው አቶ ኢየሱስ ወርቅ ዛፉና ወይዘሮ ብርሃኔ አሰፋ ናቸው። አቅራቢዎቹ እንዳሉት ከቅርብ ጊዜ ወዲህ በኢትዮጵያ በፖለቲካው ዘርፍ በርካታ ለውጦች ተከናውነዋል። ይህም ሆኖ ግን በፖለቲካ የተገኘውን ለውጥ በኢኮኖሚውም ላይ ማድረግ እንደሚገባ ገልጸዋል። በተለይም የገጠሩን ማህበረሰብ ኑሮ ለማሻሻል መስራት ይገባል ሲሉ ምሁራኑ አሳስበዋል። ኢትዮጵያ አሁን ያለችበት ተጨባጭ ወቅታዊ ሁኔታ በኢኮኖሚው ዘርፍ በግልጽ የት መድረስ እንዳለበት በማህበረሰቡ መግባባት መፈጠር ይኖርባታልም ሲሉም ነው ያሳሰቡት። በውይይቱ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ መገኘታቸውም ተገልጿል። የለገጣፎ ተፈናቃዮች ጥያቄያችን አሁንም መልስ አላገኘም አሉ። የለገጣፎ ነዋሪዎች ከኦሮሚያ ክልል ምክትል ፕሬዚዳንት ወይዘሮ ጠይባ ሀሰን ጋር ባካሄዱት ውይይት ጥያቄያችን አሁንም አልተመለሰም ብለዋል። እንወያይ ብለው ሲጠሩን መፍትሄ እናገኛለን ብለን ነበር፣ ነገር ግን አሁንም ቢሆን ማፍረሱ ይቀጥላል ብለውናል ሲሉ አንድ ተፈናቃይ ለምን እንደተጠራን አልገባንም ማለታቸውንም ሪፖርተር ዘግቧል። ተፈናቃዮቹን የማይወክሉ የአካባቢው ነዋሪዎች በውይይቱ እንዲሳተፉ ሲደረግ ማህበረሰቡ የወከላቸው ግን ፈቃድ የላችሁም ተብለው ወደ ስብሰባ አዳራሹ እንዳይገቡ በጥበቃ አካላት መከልከላቸውንም ለማወቅ ተችሏል። ጥያቄያችን አልተመለሰም፣ የማለባበስ ነገር ነው የተሰራው ብለዋል። ህጋዊ መረጃ እያለን ፈርሶብናል። በምንኖርበት ድንኳን ውስጥ እየገቡ ያስፈራሩናል። ምግብ የሚያቀርቡልንን ሰዎች ሳይቀር ያስፈራራሉ። አቤት ብንልም አጥጋቢ መልስ አላገኘንም ሲሉም ተፈናቃዮቹ በምሬት ገልጸዋል። ሴቶችና ህጻናት በየሰው ቤት ለምነው እንደሚያድሩና 40 የሚጠቡ ህጻናት መኖራቸውም ነው የተነገረው። በአሁኑ ወቅት 120 ተፈናቃይ ቤተሰብ የሆኑ ተማሪዎች ከመፈናቀሉ በኋላ ከትምህርት ገበታቸው ቀርተዋል። የኦሮሚያ ክልል ምክትል ፕሬዚዳንት ወይዘሮ ጠይባ ሀሰን የህግ የበላይነትን የማስፈጸም ስራው ተጠናክሮ ይቀጥላል ሲሉ በውይይቱ ወቅት ተደምጠዋል። የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ ማዕከላዊ ጽህፈት ቤት የገጠር አደረጃጀት ዘርፍ ኃላፊ አቶ አዲሱ አረጋ በለገጣፉ የተወሰደውን እርምጃ በሌሎች ከተሞች ከተወሰደው የተለየ አይደለም ብለዋል። ነገር ግን አጋጣሚውን ለፖለቲካ ፍጆታ ለመዋል የሚጣጣሩ አካላት እንቅስቃሴው ሌላ አጀንዳ ከበስተጀርባው እንዳለ አድርገው እያቀረቡ ነው ሲሉም ገልጸዋል። ከማስተር ፕላን ውጭ ናቸው ተብሎ ይፈርሳሉ ከተባሉ 12800 የለገጣፎ ቤቶች መካከል እስካሁን የፈረሱት 3800 ቤቶች ናቸው። ከለገዳዲ አዲስ አበባ ከተዘረጉት ሁለት የውሃ መስመሮች አንደኛው መሰበሩን የአዲስ አበባ ውሃና ፍሳሽ ባለስልጣን አስታወቀ። በመስመሩ መሰበር ምክንያት ከፊል የአዲስ አበባ ከተማ አካባቢዎች እስከ ማክሰኞ ድረስ ውሃ እንደሚቋረጥባቸው ባለስልጣኑ ገልጿል። የአዲስ አበባ ውሃና ፍሳሽ ባለስልጣን እንደገለጸው ከግድቡ ወደ ከተማዋ ውሃ ከሚያስገቡ ሁለት መስመሮች ባለ 900 ሚሊሜትር የሆነው ማተላለፊያ መስመር ላይ የመሰበር አደጋ አጋጥሟል። የመስመሩ ስብራት ሰንዳፋ ጎሜ ቀለጻ በሚባል አካባቢ የተፈጠረ ሲሆን የአደጋው መንስኤ እስካሁን አልታወቀም ተብሏል። ሆኖም የደረሰው ስብራት ከፍተኛ መሆኑን የተረጋገጠው እናም እስከ ማክሰኞ ድረስ በተወሰኑ የአዲስ አበባ ከተማ አካባቢዎች ውሃ በሙሉና በከፊል መቋረጡንና ስብራቱን ጠግኖ ወደ ስራ ለመመለስ ጊዜ እንደሚወስድ ተነግሯል። ሙሉ ለሙሉ ውሃ የማያገኙት የአዲስ አበባ አካባቢዎች ሰሚት፣ መገናኛ 22፣ ካዛንችስ፣ ኡራኤል፣ ኮተቤ፣ ቦሌ ሚካኤል እና አየር መንገድ አካባቢ ናቸው። ተክለ ሃይማኖት 6 ኪሎ፣ 4 ኪሎ፣ ፒያሳ፣ ጥቁር አንበሳ አካባቢ ደግሞ ውሃ በከፊል የሚቋረጥባቸው አካባቢዎች መሆናቸውን ባለስልጣኑ አስታውቋል። ጥገናው ተጠናቆ መስመሩ ወደ ስራ እስኪገባ ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግም ባለስልጣኑ መልእክቱን አስተላልፏል። በመጨረሻም
ከ150 ዓመታት በላይ በብሪታንያ የነበረው የአጼ ቴዎድሮስ ቁንዳላ ጸጉር በኢትዮጵያ ብሔራዊ ሙዚየም በተካሄደ ስነ ስርዓት አቀባበል ተደረገለት። የአጼ ቴዎድሮስን ጸጉር ኢትዮጵያ መጋቢት 11 በለንደን በተካሄደ ስርዓት በይፋ መረከቧ የሚታወስ ነው። በብሪታንያ ብሔራዊ ጦር ሙዚየም የነበረውን የአጼ ቴዎድሮስ ጸጉር የኢፌድሪ ባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው በወቅቱ በለንደን ተገኝተው መረከባቸው ይታወቃል። በዚህ ጊዜም የብሪታንያ መንግስት ይህን ታሪካዊ ውሳኔ በማሳለፍ ምላሽ በመስጠቱ ሚኒስትሯ ዶክተር ሂሩት ካሳው አመስግነዋል። የአጼ ቴዎድሮስ ቁንዳላ ጸጉር ኢትዮጵያ ከገባ በኋላም በብሔራዊ ሙዚየም በተካሄደ ስነ ስርዓት አቀባበል ተደርጎለታል። በዚህ አቀባበል ስነ ስርዓት አርበኞች፣ አርቲስቶችና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። በለንደን የሚገኙት ቅርሶች እንዲመለሱልን ጥረት ማድረጋችንን እንቀጥላለን ሲሉም ዶክተር ሂሩት ገልጸዋል። የአጼ ቴዎድሮስ ልጅ ልዑል አለማየሁ ቴዎድሮስን አጽም በክብር ለማስመለስም ጥረት እየተደረገ መሆኑ ተገልጿል። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የሰዓቱ ዜና ይሆን ነበር። ምናላቸው ስማቸው ነኝ። በደህና ቆዩ።